at the same time ሁለት ፍቅረኛ ማለት የሚኖራቸው ሰዎችም ይኖራሉ። ፍቅረኛ ያለው ከዛ ሌላ ሰው ጋር ያለ ሰው እንደማለት ነው። especially ወንድ ልጅ እንደዚህ አይነት ነገር ላይ ብዙ ጎበዝ አይደለም። ሙሉ ለሙሉ ራሱን ኢንቨስትድ የሚያደርግበት አንድ ግንኙነት ካለው ሌላ ግንኙነት ላይ perfect ሆኖ መተወን አይችልም። so ለአንዳንድ ጥያቄዎች የሚሰጥሽን መልስ ዝም ብለሽ መቀበል የለብሽም። ለምሳሌ ለዚህ ስልኬን ሳይለንት አድርጌ እናቴን ቴክ ኬር አድርጌ መዳን ይሰጣታለሁ ከዛ በኋላ መተኛት ነው። ማታ ላይ ማንንም ሰው ስልክ አላዋራም ነው ያለው። ለዚህ ፋይናሊ ፋይንድ አውት ስታደርግ ውሸት ነበር ማለት ነው። ፍቅረኛው ከነበረች ሁለት አመት ከሱ ጋር ከነበረች የሚያማትን እናትህን አንድ ቀን ልጠይቅ ብላ መጠየቅ ነበረባት። ሙሉ ለሙሉ ካንቺ ጋር ካለ የሚጎል ነገር እንደሌለ ተረጃለሽ። አንዳንድ ነገሮች ይደበቃሉ፣ ግን የሄደ መጥራቱ ስለማይቀር በጊዜ ሂደት እኛ ችላ ካላል ነው በስተቀር ማወቅ ይቻላል። ይመጣቻለሁ። አሁን ደግሞ የምገኘው ሁለተኛው እንግዳይ ጋር ነው። ሁለተኛው እንግዳይ ብዙዎቻችሁ በጉልቻ ፖድካስት የምታውቁት ነው። ስለ ትዳር ያማክራል። ትዳር ውስጥ የሴቷ ጉድለት ምን ሊሆን ይችላል? የወንዱስ ጉድለት ምን ሊሆን ይችላል? የነዚህን ጉድለቶች በምን መሙላት እንችላለን? ካነበበው ከተማሩ ከብዙ ሰዎች ያወቀው ነገር ብዙ ጊዜ በሶሻል ሚዲያ ላይ የሚያጋረ በጣም ለኔ ወዳጅ ነው። በጣም የሞዴል ማከብረው አብነት አዩ እኔ ኤቢ ነው የምለው እንግዳይ ሆናል። እስቲ ስለ ትዳር ልንማከር እንግዳይ አድርጌዋለሁ። ብዙዎቻችሁ ደግሞ ስትጠይቁ ሰማለሁ ሳያገባ እንዴት ስለ ትዳር ያማክራል? በደንብ ከተግባባን በኋላ ሊያገባ ስላሰበ ነው አይደል? ጥሩ ምክንያት ሰጥተሽልኛል። እንደሱ ይሻላል ብዬ ነው። በሰዎች ተሞክሮ በደንብ እርግጠኛ ኮንኩ በኋላ የትኛው ይሻላል እያልክ መርጠ ከዛ በኋላ ልታገባ ማለት ነው። ምናልባት ኤቢዬ ስለመጣ በጣም ደስ ብሎኛል። እኔም በጣም አመሰግናለሁ። እንኳን ደህና መጣ። እንኳን ደህና ቆያችሁ። እስቲ አዩ ብዬ ከአባት ስም ልጀምር። እንደ ፈረንጅ ሊያደርገኝ ነው እንዴ? አዩብዬ ስለአንተ ሙሉ ማንነትን ለተመልካቾች እስቲ ገለጸልኝ። አብነት ማለት የት ነው የተወለደ፣ የት ታደገ፣ አሁን ምን እያደረገ ይገኛል የሚለው ባጭሩ ትነግረኝና ወደ ጥያቄዎቻችን እንሄዳለን ማለት ነው። ያው አሁን ይህንን ፕሮግራም ለሚያሰው የሚጠቅመውን ነገር ለመንገር ያክል በፍቅር ግንኙነትና በጋብቻ ማማከር ላይ ነው የምሰራው። የስነ ልቦና ባለሙያ ነኝ። ጉልቻ ፖድካስት የሚባል አንድ የዩቲዩብ ቻናል አለ። በተለያዩ በፍቅርና በህይወት ጉዳዮች ላይ ሰዎችን ለማስተማር እንግዶችን እየጋበዝን ቆይታ የምናደርግበት፣ በቲክቶክም በኢንስታግራም ደግሞ በራሴ እየመጣው ሰዎችን ያለኝን እውቀትና ልምድ ማካፈልበት ሁኔታ አለ። በዛ ላይ ነው ያለሁት። በጣም አሪፍ፣ ተቀበሉልኛ። እንግዲህ እዚህ የምትታዩትን ብዙዎቻችሁ ወጣቶች ናችሁ። ጉልቻ የመሰረታችሁ አይደላችሁ። ወደፊት ግን የመመስረት ሀሳብ ይኖራችኋል። ምክንያቱም በምድር ላይ ስንኖር ወይ ትዳር ነው የምንይዘው ወይ ደግሞ ገዳም ገብተን ምንነን የምንኖር አይደለ? እዚህ ግን ሲያችሁ አይነውኋችሁ የትዳር የሚያስ ስለሆነ እየጠቅማችኋል። እዚህ ጋር የምናወራው አብራችሁ ቆዩ። እንግዲህ ኤቢዬ የትዳር ማማከር ወይም የፍቅር ግንኙነትን አማካሪ መሆንን ለምን መረጥከው ከሚለው ከሱን ጀምር። በስነ ልቦና ዘርፍ ላይ ያሉ ሰዎች ከዛ በኋላ ስፔሻላይዝ የሚያደርጉበት እና ፎከስ የሚያደርጉበት ኤሪያ ይለያያል። ምናልባት በሱስ ሊሆን ይችላል፣ በተለያዩ የስነ ልቦና ችግሮች የተጠቁ ሰዎችን ማገዝ ሊሆን ይችላል። ብዙ ብዙ ኤሪያዎች ላይ ፎከስ ያደርጋሉ። እኔ ደግሞ የተሳብኩት ወደዚህ ሆነ። እንግዲህ ቤተሰብ ማለት የሀገር መሰረት ነው እና ጤናማ ትዳር ከሌለ ጤናማ ልጅ ማሳደግ አይቻልም። ስለዚህ ጤናማ ትውልድ አናፈራም ማለት ነው። ቤተሰብ ሰላም አይደለም ማለት ኢንጀነራል ሀገር እየተጎዳ ነው ማለት ነው። ቤተሰብ ሲፋታ ትውልድ እንገላለን ማለት ነው። ስለዚህ የማነበው ነገር እየተማርኩም የመጣሁት ነገር ፎከስ ኤሪያ ወደዛ እየሆነ መጣ ማለት ነው። ችግር አለ በጣም የሪሌሽንሽፕ እና የትዳር ጉዳይ ላይ። ያው ስለ ፍቺም የምንሰማው ነገር ስላለ እዚህ ነገር ላይ የሚሰሩ ሰዎች ብዙ አይደሉም፣ ችግሩ ግን በጣም ብዙ ነው። ስለዚህ አንዳንዴ ምን አስባለሁ የእኔ ማወቅና መማር ምናምን ብቻ ሳይሆን እንደ ጸጋም የተሰጠኝ ነገር ነው ብዬ ስለማስብ እንግዲህ እየሞከርኩ ነው። እየሞከርክ ሳይሆን እየሰራ ነው። ምክንያቱም እኔ የምታወራ ነው ሰማለው። ኢንስታግራም ላይ የምትለቃቸው ላይቭ እየገባ የምትነግራቸው የምታወራቸው ነገሮች ሁሉ ስላሉ በትክክልም ተዘጋጅተህበት እንደመጣ የሚያስታውቅ ነገር ስላለ ማለት ነው። እውነት ነው። ምክንያቱም ምንድን ነው ከእግዚአብሔር ቀጥሎ አንቺ ናምኑ ነው ሰው አንቺ ጋር የሚመጣው። ለካውንስሊንግ አገልግሎት ሰዎች ወደ ቢሮችን ሲመጡ የሚወስኗቸው ውሳኔዎች ላይ እኛን የውሳኔው አካል አድርጎ ለማማከር ነው የሚመጡት። ስለዚህ በጣም ጥንቃቄ ይፈልጋል፣ በጣም መረዳት ይፈልጋል፣ እውቀት ይፈልጋል፣ ዝግጅነት ይፈልጋል።
እና በተረፈ እግዚአብሔር እርዳታ ይፈልጋል ጸጋው ሊሰጥሽ ይገባል በዛው ለበቀል ውስጥ ይያለፈን ነው እንግዲህ በጣም አሪፍ ቅድም ስታወራልኝ ነበር እንግዲህ ሀገር የሚባለው መጀመሪያ መሰረቱ ቤተሰብ ነው ቤተሰብ ደግሞ እናትና አባት አሉ እናትና አባት አብረው ከኖሩ እግዚአብሔር ከሰጠ ልጅ ይኖራል የእናትና ያባት መለያየት ደግሞ ልጅ ላይ የሚፈጠረው ጫና ይኖራል በያስወለ ስለዚህ ጉዳይ እንተላላህ አብነት ከወለዱ በተለይ ከወለዱ በኋላ መለያየት ሲመጣ ያ የተወለደው ልጅ ላይ ምን አይነት ነገር ሲፈጠራል የሚለውን ነገር አብርሃም ያይዛል ሰዎች ሲፋቱ ብዙ ሪዝን ይኖራቸዋል ግን አንዳንዴ በደንብ ማሰብ አለባቸው የሐሳብ ውስጥ መከተው ምንድነው የነሱ መፋታት ከነሱ ቀጥሎ ሚነካቸው ሰዎች አሉ። ይሄ ራስ ወዳድነት ይሆናል መነሻቸው አንዳንዴ ችግር የለም ባሌ ደስተኛ ካላረገኝ ፈትቼው ደስተኛ ህይወት እኖራለሁ ስትል ሚስቴ ደስተኛ ካላረገችኝ እሷን ፈትቼ ሌላ ግብቼ እኖራለሁ ወይም ሲንግል ሆኜ ብቻ እኖራለሁ ሲል ልጆቹን ማን ነው ተኬር የሚያረጋቸው እንዴት ነው የሚያድጉት ነው ደና ትብርት ቤት ስለተማሩ ጥሩ ልብስ ስለለበሱ በሳምንት ቀዳሚና ወድ ይወሰደ ስለአዝናናቸው ትክክለኛውን ነገር ይዘው ያድጋሉ ማለት አይደለም ከቤት ውስጥ አባት ከሌለ የአባትነት ፊገርን ያጣሉ ከቤት ውስጥ እናት ከሌለች ወይም አባት ልጆቹን ብቻ ያሳደገ ከሆነ እናትነትን የሚያጡት የሆነ ነገር አለ ማለት ነው ስለዚህ ከነሱ መለያየት ባሻገር የሚያፈርሱት ሌላ ነገር አለ ህፃናቱ ላይ የሚያሳድረው ነገር አለ ዞሮ ዞሮ የወደፊት የትዳር ህይወታቸው ላይ ራሱ ጫና ማሳደር ይኖራል ለምሳሌ አባት በጣም አቢዩሲቭ ከሆነ ልጆች ይያሉ በልጆች ፊት እናታቸውን የሚያሰቃይ ከሆነ የሚመታ ከሆነ የሚደበድብ ከሆነ ዲስሪስፔክት የሚያረጋት ከሆነ የሚሰድባት ከሆነ ልጆቹ ያንን ይያዙ ነው የሚያድጉት ስለዚህ ለትዳር ለቤተሰብ ያላቸው አመለካከት ጤናማ ይሆነ ማለት ነው ስለዚህ ከመጣላት ከመፋታት ጋር ተያይዞ የራስን ጉዳይ ብቻ ሳይሆን የልጆችን ነገር በግምት ማስገባት ያስፈልጋል በጣም አሪፍ እየሰማችሁን አይደለም ይሄ ለእናንተም ጥቅም ስላለው በደንብ ተማሩ የእውነቴን ነው ማውራት ይጣቀማችኋል ብዬ ስለማስብ ማለት ነው ሁላችሁም እንዳልኳችሁ ወጣቶች ናችሁ ወንድ ልጅ ለመማረክ አምስት ሚስጥሮች ሴት ልጅ ለመማረክ አምስት ሚስጥሮች ምናምን የሚባሉ ነገር አሉ አይደል እናንተ ታምኑበታላችሁ ወይ አዎ ወይ አይ ማለት ይችላል ታምኑበታላችሁ እስቲ የምታምኑበት እጃችሁን አውጡ የማታምኑበት በጣም አሪፍ አንተስ እኔም ስለማላምንበት የምር ነው ምንድነው እንት ነው ሶሻል ሚዲያ አካሄዶች አሉት አሁን ብዙ መቀበላቸው ነገሮች አሉ ብዙ ማልቀበላቸው ነገሮች አሉ ገንዘብ ለመስራት ወይም ደግሞ ዝም ብሎ ታዋቂ ለመሆን ምናምን የሚሰሩ አይነት ነገሮች አሉ ዩቲዩብ ላይ ብዙ ነገር እናያለን የሰውን ማንነትና ስም ከማጥፋት ጀምሮ ማለት ነው በፍቅር ህይወትና በትዳር ህይወት ላይ የማይሰራ ምክር ሊነገርሽ ይችላል የማይመስል ስቶሪ ድራማ ተሰርቶ ቪዲዮ ልታይት ይችላልሽ ሶ ኢንተርኔት ላይ የተገኘ ነገር ሁሉ አይወሰድም ነው ሶ አሁን ያነሳሽው መነሻ ሐሳብሽ አንድ ሰው እንዲወዳችሁ ለማድረግ አምስት ነገር ስድስት ነገር ይሄን ካረክ ታፈቅራለች ይሄን ካረክ ጥሎሽ አይሄድም ምናምን የሚባሉ ነገሮች አሉ በመሰረታዊ ሐሳቦች ይስማማሉ ዲቴይሎች ግን እንደየሰው ይወሰናል ነው ምን ማለት ነው ለምሳሌ እዚህ ጋር ወጣቶች ናቸው ያሉትና ሴቶችም ወንዶችም አሉ የማያከብራችሁ ሰው ትፈልጋላችሁ አትፈልጉ ቦታ ማይሰጣችሁ ጊዜ ማይሰጣችሁ ሰው ትፈልጋላችሁ አትፈልጉ ስለዚህ መሰረታዊ የሚባሉ ነገሮች አሉ ነው ለምሳሌ በትዳራችሁ ውስጥ እነዚህን አራት መሰረታዊ ነገሮች ሊኖሩ ይገባል ብዬ ስለመተማመን ስለፍቅር ስለመታገዝ ስለመከባበር ባወራ መሰረታዊ ነገር ነው ትክክል የሆነ ነገር ነው ረጅም ካልሆንክ ሴቶች አይወዱህም ሴቶች እንደወዱ ጂም መስራት አለብህ እንደዚህ መሆን አለብህ የሚል አይነት ምክር ግን እንትን ነው አንጻራዊ ነው አንዳንድ ሰው ይመቸዋል አንዳንድ ሰው አይመቸውም በቃ ወንዶች እንደወዱሽ እንደዚህ አይነት አለባበስ መልበስ አለብሽ የሚል ቪዲዮ ላይ እንደነ ቦታ መገኘት አለብሽ ጸጉርሽን እንዲማረግ አለብሽ ፊትሽን እንዲማረግ አለብሽ የሚል ቪዲዮ ላይ የሚስማማም ማይስማማም ሰው አለ ስለዚህ አንጻራዊ ነው ሶ እንደዚህ አይነት ነገሮችን ስትሰሙ ለአንዳንድ ሰው ይሰራል ለአንዳንድ ሰው ይሰራል አንዳንድ ሴት ወይም አንዳንድ ሰው ዝምተኛ የሆነ ሰው ይወዳል አንዳንድ ሰው ደግሞ በጣም ተጫዋች የሆነ ሰው ይወዳል ስለዚህ ሴቶች እንደወዱ ተጫዋች መሆን አለብህ ተብሎ የሌለበትን ባህሪ የግድ ሰው ካላሳከ ብሎ መፈራገጥ የለበትም ምክንያቱም ዝምተኛ ሰው ይወዱ ሰዎች አሉ ሶ ራሳችሁን መሆን ትክክለኛ ነገር ነው የትኛውም ግንኙነት ላይ ሄዳችሁ ከምትይዙት ሰው ይልቅ እናንተ የምትያዙ ሰው መሆን ያለባችሁ ነው ራሳችሁን ፕሬዘንት የምታረጉበት መንገድ ነው ወሳኝ ታማኝ ከሆናችሁ ንጹህ ከሆናችሁ ውስጣችሁ ንጹህ ከሆነ ዝግጁ ከሆናችሁ የተረጋጋችሁ ከሆናችሁ ላይፋችሁን ኮንትሮል ውስጥ ካደረጋችሁ እዚህ ምዛ ማትሉ ሰው ከሆናችሁ እዚህ ምዛ ማለት ይሄ በሌላኛው ሳይድ ብቻ ሳይሆን ተማሪም ከሆናችሁ የተረጋጋችሁ መሆን አለባችሁ ስራም ላይ ካለ ሰው መረጋጋት አለበት ህይወቱ በእጁ መሆን አለበት ላይፉ የተዘበራረቀ አይነት ሰው ማንንም ሰው ዘውዝ ገብቶ አብሮ መቸገር አይፈልግም እንደዛ አይነት ሰው ከተሆነ
እኛ ጋር የሚመጡ ሰዎች ሬዲ ሜድ ነገር ነው የሚያገኙት ከዛ ስንመጣ አብረን እንሰራዋለን ነው እንጂ ላገኘዋት ሴት ሁሉ የሚመች አይነት ወንድ ያረኩ ራሴን እየቀየርኩ ሰሰቃይ መኖር የለብኝ እንደዛ ነው ዋው በጣም አሪፍ አንዳንዴ ምን ይላል መሰለ ይሄ የሶሻል ሚዲያ ላይ እንደዚህ አይነት ሰዎች ደግሞ አሉ እስቲ በዙም በዛም አንድ እንድትነግር ይፈልጋለሁ ኤቢ ለተመልካቾችም እዚህ ላሉትም እንደገና በየቤታቸውም ላሉ ማለት ነው ሶሻል ሚዲያ ላይ ሶሻል ሚዲያን አንዳንዴ ለበልካም ነገር ሲጠቀሙበታል በትዳርም የሚጠቀሙበት ሰዎች አሉ በሶሻል ሚዲያ የሚገኙ ግንኙነት መልካም ነው ወይ የሚል አመለካከት አለ ወይ ሰዎች ስለሚገናኙበት መንገድ ብዙ ችግር የለብኝም የተገናኙበት መንገድ ሳይሆን የተገናኙበት መንገድ መጨረሻውን ማስጀመሪያ ከሆነ ምን ማለት መሰለሽ በፌስቡክ ይገናኛሉ በቲክቶክ ይገናኛሉ ሶሻል ሚዲያ ላይ ነው የሚተዋወቁት እዛው ተዋውቀው የፍቅር ግንኙነቱ እዛው ይጀምራል ትዳሩ እዛው ይጀምራል ከዛ ያ ሰው የሚመጣው ለመጋባት እንደዚህ አይነት ነገሮች በጣም አደገኛ ናቸው አንድ ሰው አንቺ ህይወት ውስጥ እንዲቆይ አጠገብሽ ሲሆን የሚሰማሽን ነገር ማወቅ አለብሽ ግልጽ ነው በስልክና በቴክስት መግባባት ትንሽ አስቸጋሪ ነገር ስለሆነ በጣም ተናደሽ ግን ቴክስት ላይ የፈገግታ ኢሞጂ መላክ ይቻላል አጠገቡ ከሆንሽ ግን ያን ስሜት መደበቅ አይቻልም ስለዚህ ሰዎች ከኛ ጋር አጠገባችን ሆነው ምን እንደሚፈጠር መረዳት አለብን ነው ስታዝኝ እንዴት ነው ስትደሰች እንዴት ነው ቁጭ ብለሽ ስታውሪ ትግባቢያለሽ ወይ ወይስ ቴክስት መደራረግና ማታ ስልክ ማውራት ብቻ ነገሮችን መፍታት ይችላል እንደዛ አይደለም አብረው ሆነው ከዛ ዲስታንስ የሚሆነውን ሳይሆን በስልክ በሶሻል ሚዲያ ተዋውቀው እዛው ፍቅሩን እዛው ተዳሩን ባጀምሩት መልካም ነው መተዋወቅ ጥሩ ነው ከዛ ግን ወደ ኔክስት ስቴፕ ከመውሰዳቸው በፊት በአካል ቢገናኙ ጥሩ ነው ብዬ አስባለሁ በተለይ ከሀገር ውጭ ያሉ ሰዎች ኢትዮጵያ ውስጥ ያለ ሰው ጋር ግንኙነት ይኖራቸውና ለቀለበት ወይ ለሰርግ ነው የሚመጡት የሚገናኙት እንደዛ ነው ከዛ አብረው መኖር ሲጀምሩ አይተዋወቁ በስልክ ያወቀችው መልአክ ነው ከዛ ስታገኘው ሳጥናኤል ይሆናል የተለየ ነገር ነው የሚሆነው so ምንድነው በስልክ በሶሻል ሚዲያ መታወቅ ጥሩ ነገር ነው ወደ ኔክስት ስቴፕ ከመሄዱ በፊት ግን በአካል ቢገናኙ የተሻለ ነው ያስባለሁ በጣም አሪፍ ያስማማችኋል እንግዲህ ብዙ ጊዜ ፊልሞች ይሰራሉ ስለ ፍቅር ላይ የሚሰሩ ፊልሞች አሉ ስለ ጥላቻም ላይ የሚሰሩ ፊልሞች አሉ ግን አሁን አንኔ እናንተን ያገናኘ ስለ ትዳር ስለሆነ ምን ፊልሞቻችሁ ላይ የምታያችሁ በትክክል ሆነ ፍቅርን ገልጸውታል ብለህ መታሰባቸው ፊልሞች አሉ ወይ ብዙ ፊልም ማይሰው አይደለሁም ግን መጻፎች አይደለ ምንድን ነው ማየው እኛም ጉልቻ ቦድካስትን አንኔ ምን እንበል እንዴ አያለው ግን ብዙ ፊልሞች መጻፎች አነባለሁ አንዳንድ ፊልሞች አያለው ብርግጥ እናባዩ የሆኑ ነገሮች አንዳንድ ነገሮች መሬት ላይ የሚወርዱ ናቸው አንዳንድ ነገሮች መሬት ላይ ያወርዱ እኛ ራሱ ምናስተምረው አንዳንድ ትምህርት አንዳንድኛን ቪዲዮዎች ሲያ አንዳንድ ሰው አንተ እንደምታወራው ቢሆን ፍቅርማ ምን የት በደረሰን እንዲሁም ፍቅር የለም የሚሉ ሰዎች አሉ አንዳንድ የሶሻል ሚዲያ ላይ እንደቀልድ ምናልባት ከሰማሽ እኔ በጣም በታምር አበሻ ወንድ አላገባም የሚሉ ሴቶች አሉ ፈረንጅ ነው ማገባው ይላል አንድም ቀን ቁጭ ብሎ ከፈረንጅ ጋር ሻይ ጠጥተው ላይሆን ይችላል ፊልም ላይ የሚያዩትን ነገር ስለሚያስቡ ስለዚህ አንዳንድ ፊልም ላይ ምናምን መጻፎች ላይ የምናገኛቸው የምናያቸው ስቶሪዎች ምዕናባዊ ናቸው ፐርፌክት አርጎ የሆነ ነገር መሳል ይችላል የሆነ ካራክተር መሳል ይችላል በቃ ማይሳሳት ሚስቱን የሚወድ ሚንከባከብ ሰርፕራይዝ ያረጋት የሆነ ቦታ ሲወስዳት የሆነ መስዋዕትነት ሲከፍልላት ምናምን ሪል ላይፍ ላይ ሲመጣ ለመተግበር የሚያስቸግሩ አይነቶች ማለት ነው ሊኖሩ ይችላሉ ግን ደግሞ አስቸጋሪ ነው ስለዚህ አይምሮአችንን መጻፍ ላይ እንደምናነበውና ፊልም ላይ እንደምናየው አርገን ከሳልነውና ካስቀመጥነው ምን ፈልገው ሰው መቼም ሊገኛ ይችላል እዛው ፊልም ውስጥ እየፈለግነው እንቀጥላለን ማለት እስከምናገኝ ሰው አስቸጋሪ ነው ከዛ እድሜም ላጥል ይችላል እንጂ ኦፍ ኮርስ የተመኛትን እስከታገኝ ድረስ አይ ኖ እሺ ይሄ የምንድነው ይሄ ለምሳሌ አሁን ሚዲያ ላይ ተገናኙ ተዳራቸው ሰመረላቸው እንደገና ደግሞ እንደገና እሱኛው እንደምንተው አንተ ወደ መታማከረው ወደ ጉልቻ ፖድካስት እንግባ እዛ ላይ ብዙ ኬዞችን ታነሳለ በጣም ብዙ የትዳር ልምድ ያላችሁ የተለያዩ ሴቶችንም ሊሆን ይችላል ወንዶችንም በብዛት ሴቶችን ይመስለኛል ወንዶችም አሉ ግን ይበዛል ሴቶችም ይበዛሉና እዛ ላይ ከምታነሳቸው ሰዎች እንደገና ደግሞ ሚዲያም ላይ ያሉትና ማማከሩን አገልግሎት በመሰጠባቸው ሰዓቶች ያስገርመህና ይሄ ነገር ተመልካች ጋር ቢደርስ ትምርት ይሆናል ብለህ የምትለው ነገር ካለ እስቲ ስለሱ ኖራ ማውራት እንችላለን ይቻላል ያው የኔ ፖድካስት ላይ እንግዳ ከቀረቡ ሰዎች ከሆነ ውስጥ አንዷን ሲነብር
رجيم عمتي تدار إكسبرينس كارلاش وسويتش استنات أرو كويتا ترى كويتا عندنا برا بوزي سويتش إتشالا نعيرن داعين يبتها سوالفه كمو أيوة سنة مقبرة أنصار سلالو إن كلاينت وتشنا أني بيرو سلامي ما تسويتش يهونا إيه قتمون إيه بيجيونا نعير مهارات هالشلون بس يقعد عمي عندن تاريخ وورا من ألبات سلام أيوة ميسا ما تشوينة سميت سلالة يا ميو سنة مقبرة أفكر لين يمكن تكلل أرجيك أبزاني أو سوغر، أهون كارنتلي ميعقد ما وتشجر اللينجر. بكنوس أردت أمس سويتش من أمين ناس تناقدر له. ما عندندي بوثام ماي بكام سويتشن من ناقني بتجزي. كل جزي بيرول على نورش لالو. ومن نور بتجزي ميمات وسويتش جن. أبزاني وشوت أثناشو. جن عند جنرالي هونا. بزي ساتن دوررشني هونا إلى تناقرنا. يعجبها سوونا يا لا عجبها سو. لايف ستايلو عند إنت مهني اللي بتم بيجنا ماسبو. أهون يعجب بونسو إن على جب بونسو إن ده اللي يهونه اللي يسوي لايف ستايل. يمرهنا على جب بيني مؤسسة. من ماله مثلاً شاهون عند والته داري هو نجسيت بفيت تاي تاولات تابو كالش. ألا بيت هاي تشتاق كالش. ألا بابس وان سرعته وان تشتاق كالش. بالي يفلق كالش. وتأتي هو نجسيت لو عند أفيلابل هو نجسيت النا. بس داروست كالش. لجوت شو اللي دش. داران متاكل برسيت. بولوام درجيتوام يمزنانات بوتو عراشو يتلاقيه نموهن ألا. أهون إن دزايرل. እና ምን ያጋጥመኛል በተለይ ሴቶች ናቸው እዚህ ችግር ሰለባ የሚሆኑት ከሆነ ወንድ ጋር የፍቅር ግንኙነት ይጀምራሉ 6 ወር ይሆናል 1 አመት ይሆናል 2 አመት ይሆናል ሚስት እንዳለውና ልጅ እንዳለው ግን አያውቁ የሆነ ሰዓት ላይ የሚያውቁበት ነገር ይፈጠርና ያው ችግር ሲፈጠር ወደኛ ቢሮ ይመጣሉ ማለት ነው እንደዚህ እንዲሆን ያደረገው አንዱ ሪዝን ቀደም የነገርኩሽ ነው ባለ ትዳር ነው ላ እንዴት አጠረጥርም 1 አመት ሁላ ምናምን ይላሉ ሰዎች ችግሩ ምንድነው ባለተዳሪ ሆኖም ሰውዬ እስከ 6 ሰዓት ያመሻል እንደማንኛውም ሰው እስከ 9 ሰዓትም ያመሻል ይችላል ሊያድርም ይችላል ስለዚህ አብሯት እስከ 6 ሰዓት ያመሻል ዊኬንድ ሲመጣ ከሷ ጋር ያድራል ይዟት ከከተማ ይወጣል እንዴት ነው ሚስትና ልጅ አለው ብላ የምታስበው ስለዚህ ባለተዳሮችና ሲንግሎች ተመሳሳይ አይነት ላይፍ እየኖሩ ስለሆነ ባለተዳርና ሲንግሉን መለየት አልቻሉም ማለት ነው ስለዚህ አብዛኛው ጊዜ ችግር ያጋጠመን ያለው እኛውን በስራችን ላይ ማለት ነው ስድስት ወር ቆይቷል አንድ አመት ቆይቷል ሁለት አመት ቆይቷል ግን ባልና ሚስት እንዳሏት ሚስትና ልጅ እንዳሏት አጣቀ ወይ ደግሞ እሱ እዚህ ነው ያለው ሚስቶቹ ሚስቱና ልጆቹ ውጭ ሀገር ነው ያሉት እና ዝብርቅርቅ ያለ ነገር ይሆናል ማለት ነው ልክ ጉዳዩን መረዳት ሲጀምሩ ሚሰጣቸው ምክንያቶች አሉ በሚስቴ ደስተኛ ስላልሆንኩ ነው ደስተኛ ካልሆነ ወይ ተዳሩን አልፈታም ወይ የሆነ ነገር ነው ስለዚህ በሚስቴ ደስተኛ አይደለሁም ኦሬዲ ተፋተናል ተዳራችን በወረቀት ነው ያለው አንቺን ነው መፈልግሽ የመጨረሻ የሚሰጣቸው ኤክስኪውስ ስለዚህ በዚያ አጣብቂኝ ውስጥ ሆነ ይመጡና ነገሩን ማስተካከለ ራሱ ከባድ ነው በዚሁ መምከር መፈልገው ነገር ይሄንን ደግሞ ሆም ብለው አውቀው ተረድተው የሚገቡበትም ሴቶች አሉ አግብቻለሁ ልጅ አለኝ ግን ከሚስቴ ጋር ሰላም አይደለም ሲጀመር ማፍቀራት አላገባው ወይ ደግሞ አሁን ለሷ ፍቅር የለኝም ሰው አንዳንድ ነገሮች አስተካክዬ እስከፈታት ድረስ ካንቺ ጋር ሆነና ስፈታት አገባሻለሁ ይላል እና ይስማማሉ ይገርመኛል ብዙ አይነት እንደያነ ኬዝ ያጋጥመኛል ሪሰንትሊ ና ሴቶች ባካችሁ ሳታፋስተኝ ያስተዋልን አይደለም ማለት ነው አይ ደግሞ ሰውን ማወቅ ከባድ ነው በጣም ግን በጣም ትኩረት ከተሰጠ መረዳት ይቻላል በጣም ነገሮች ላይ ትኩረት ማድረግ ከተቻለ በሌሎች ነገሮች ካልተሸወደን መረዳት ይቻላል አብዛኛው ሰው ፎከስ የሚያደርገው ዛሬን የሚያሳልፈውን ቀን ነው የሚያሳልፈውን ላይፍ ነው ማታ አራት ጋብዘን ስትለው ካገኛት ነገ ምሳን ብላ ስትለው ካገኛት የሆነ ቦታው ሰደኛ አድርሰኝ እንዴት ስትለው ካገኛት አብራት አንድ አንድ ቦታዎች ከታየ የምትፈልገው እሱ ነው ህይወት ከዛ በላይ ስለሆነ ነገን የምታስቢ ከሆነ ዲቴል ነገሮችን ለማየት መሞከር ያስፈልጋል ዋው ይገርም ነው አይ አሁን ለምሳሌ ይሄ ተዳራለኝ ግን ከሷ ጋር እስከምፋታ ድረስ አንቺ ጠብቂኝ እሷን አንደኛ ተግልዬ እንትካፈታው ባላ አንቺን አገባሻለሁ ብላስ ተብሎ ያ ሰው ሲሄድላት ነገ እሷስ እንደዛ እንደማትሆን ምን ማረጋገጫ አሳላት ስዊኒን ጥያቄ አይደለ ግን ምን አይነት ነገር አለ መሰለሽ ትንሽ የሴቶች ድክመት በየማስበው እንደ ስነ ልቦና ባለሙያ ውድድርና ፉክክር ያለበት ነገር ትወዳላችሁ ከወንዶች በሴቶች ቻትበል ለካ ሴት ነሽ ተወዳላችሁ ሲባል እሺ አዎ እንደዛ ነው እና ይሄ የሰው የሆነ ነገር መቀማማት ምናምን አይነት ደረጃ ሳይሆን የተሻልሽ ሆነሽ እንደተገኘሽ ይስማማሻል አንዳንድ እና ሴቶች የሚያስቡት እንደዛ ነው ፍቅረኛውን ትቶ ሲመጣ የተዳራጋሩን ትቶ ሲመጣ የሆነ ሴት ትቶ ሲመጣ እሷ የተሻለች እንደሆነች ይስማማታል ያም ነው አንደኛው ችግር ለዛ ነው ዋው እነቱና እያንዳንዱ ሰምተሻል ታዋሪ እሺ አይብየ እነሱ ለበናገር የሚጣፍጥ ቆይታ ነው ከዚህ በላይ በቆይ ደስ ይላል ደስ ይለኛል አሪፍ ነገር ያገኛችሁ ነው
የወሰዳችሁት ነገር አላ እስቲ በመድን ነው በመን እናቃደም ነው እንት እድሉን በሰጣቸውና ጥያቄ በጠይቃቸው ደስ ይለኝ ነበር ግን አሰው ካልኳቸው ደግሞ ረጅም ሰዓት ልትመል እንት ልልብኝ ነው አንድ ጥያቄ እንፈልግ አንድ ጥያቄ ብቻ እስቲ ወሳኝ ወጣቱ ሊገልጽ ይችላል የምትሉት አንድ ጥያቄ ካለ ድሉ ልስጣችሁ ያለበለዚያ ማጠቃለያ አድርጎልኝ ከሱ ጋር ያለኝን ቆይታ አንተን እንድል የሚያሳስባችሁ ለሰው ቢመለስ አሪፍ ነው የምትሉት ነገር ካለ ጥያቄ ልስጣችሁ እንድል ለተደራ ተዘጋጀንም ገና ከ20 በኋላ ነው ግንኙነት መጠየቅ ይቻላል ስለ ፍቅር ግንኙነትም እሺ ተዳርን ታውቁ ስለ ፍቅር ግንኙነትም ይቻላል አድሉ ስለተሰጠኝ አመሰግናለሁ ቲጂ ሰሜ መቅደስ ሙልና ይባላል ከአንድሪያስ ፊልም ኮሌጅ ነው የመጣሁት እዚህ ጋር መጠየቅ የምፈልገው ነገር ቢኖር እንዴት ነው ልንለይ የምንችለው አሁን ያንተ የነገርከንን ወንዶች ትዳር ኖሯቸው አክትም ያረጉት ግን ትዳር እንደሌላቸው ነው የተለያየ ምክንያት ፈጥረው እኛ በዛ አይነት ሊሸውዱ ይችላሉ ብዙ ሴቶችን ግን እንዴት ነው ሴት ልጅ ልታቀም የምትችለው እስኪ ካለክ ሞያ አንጻር ከተረዳካቸው ነገሮች በስራክም ደሞ የምታቸው የምትሰማቸው ብዙ ነገሮች አሉ እና ለዛም ሶሉሽን እየፈለክላችሁ ነው የምትሄዱ አንተ ካለክ ሞያ አንጻር እና እስኪ እንዴት ነው አንድ ሁለት ሶስት እንደሚባለው መስፈርቶች ያስቀመጡ በውሸትም በእውነትም እንዳለ ሁሉ እስኪ ለዚህ ምን ረዳበት የተወሰኑ ነገሮችን እንጠቅመናል ብዬ አስባለሁ እሺ ጥሩ ጥያቄ ነው እሺ ይሄንን ከተዳር ወረድ አርገንም ካየነው at the same time ሁለት ፍቅረኛ ማለት የሚኖራቸው ሰዎችም ይኖራሉ ሁለት ፍቅረኛ ያለው ሰው ይኖራል ለምሳሌ ፍቅረኛ ያለው እሺ ሮባር በሌላ ሰው ይቀር ፍቅረኛ ያለው ከዛ ሌላ ሰው ጋር ያለ ሰው እንደማለት ነው ስለዚህ የሐሳብ መከፋፈል ይኖራል ስፔሻሊ ወንድ ልጅ እንደዚህ አይነት ነገር ላይ ብዙ ጎበዝ አይደለም ሙሉ ለሙሉ ራሱን ኢንቨስትድ የሚያደርግበት አንድ ግንኙነት ካለው ሌላ ግንኙነት ላይ ፐርፌክት ሆኖ መተወን አይችልም ስለዚህ ማወቅ ብዙ ከባድ አይደለም ቀደም እንዳልኩሽ ትኩረት የምታደርጊው ተገናኝተሽ አብረሽም ተሳልፊበት ጊዜ ላይ ብቻ ከሆነ አለቀ ከተገናኘሽበት ውጪ ያሉትን ሁኔታዎች ሰው ሰራ አለው ላይፍ አለው የጓደኞቹ ላይፍ አለ የፋሚሊ ላይፍ አለ እያንዳንዱ ነገር ለማወቅ ለመሞከር በመታረግበት ጥረት አለመረዳት አትችይ ወይም ይዋሽው ነገር እንዳለ ታውቂያለሽ ወይም ይሸፈነው ነገር እንዳለ ታውቂያለሽ ስለዚህ ዲፕ ደግሞ ይበልጥ እንድትጠይቂው ያደርግሻል ማለት ነው ሶ ለአንዳንድ ጥያቄዎች የሚሰጥሽን መልስ ዝም ብለሽ መቀበል የለብሽም ለምሳሌ አንድ ያጋጠመኝ ነገር እንዴት ነው ከናቴ ጋር ነው የምኖረው ብላታል ሶ ማታ እናቴን ቴክ ኬር ስለማረጋት ማሚ ስለሚያማት ከሶስት ሰዓት በኋላ ስልክ አላነሳም ስለዚህ ስልኬን ሳይለንት አድርጌ እናቴን ቴክ ኬር አድርጌ መድኃኒት ሰጣታለሁ ከዛ በኋላ መተኛት ነው ማታ ላይ ማንንም ሰው ስልክ አላዋራም ነው ያላት ግን ያው ቤቱ ሲሄድ ልጆቹና ሚስቱ ነው ያለችው ስለዚህ ፋይናሊ ፋይንድ አውት ስታደርግ ውሸት ነበር ማለት ነው ስለዚህ አሁን ፍቅረኛው ከነበረች ሁለት አመት ከሱ ጋር ከነበረች የሚያማትን እናትህን አንድ ቀን ልጠይቅ ብላ መጠየቅ ነበረባት ስለዚህ አንዳንድ ነገሮችን ዝም ብሎ በዩንታ ማለፍ ትክክል አይደለም መጠየቅ በደንብ ለመረዳት መሞከር ምናምን ያስፈልጋል ሁለተኛ ኦብዘርቬሽን ነው ሙሉ ለሙሉ ካንቺ ጋር ካለ የሚጎል ነገር እንደሌለ ተረጃለሽ ሴቶች ደግሞ የመጣውን ሳይሆን የጎደለውን ነው በደንብ ማየት የምትችሉት አቬለብል የሆነልሽ ነው የሆነ ነገር ግን ትንሽ ሲጎል ተረጃለሽ እንደ ሴት የሆነ የሚሰማሽ ነገር አለ ስለዚህ የጎደለ ነገር ካለ ጫን ብሎ ነገሮችን ፋይንድ አውት ለማድረግ መጣር ያስፈልጋል አንዳንድ ነገሮች ይደበቃሉ ግን የሄደ መጥራቱ ስለማይቀር በጊዜ ሂደት እኛ ችላ ካላል ነው በስተቀር ማወቅ ይቻላል ስለዚህ ነገሮች ላይ ኬርለስ አለመሆን እና ሁኔታዎችን በደንብ ኦብዘርቭ ማድረግ እንድትደርሽበት ሊያረጋግሽ ይችላል ግልጽ ነው በጣም አሪፍ እብዬ እነሱ ለመናገር ደስ የሚል ቆይታ ነው ያለኝ ግን መጨረሻ ላይ መምጣቴ ካልቀረት ይጅጋ ይሄን መልእክት ማስተላለፍ ፈልጋለሁ የሚሉን ነገሮችን እድሉን ላንተ ደስ በዛ ላይ ደግሞ ስለ ጎጆ ሚዲያ የሚሆነ ነገር ማለት ከፈለክ ሁሉን ነገር እድሉን ሰጠው እብዬ እሺ በቢሮ ምናማክራቸው ሰዎች አብዛኞቹ ያገቡም ያላገቡም ሰዎች አሉ ግን የጋብቻም የፍቅር ግንኙነትም ማንኛውም ካውንስለር ጋር ሰው ሲሄድ ለክ ጉዳዩ ሊሞት ሲደርስ መምጣት አለበት ይያላሰበ ለክ ሊፋቱ አምስት ጉዳይ ሲሆን ይመጣል ያኔ የህግ አማካሪ ጋር ነው መሄድ ያለባቸውኛ ጋር አይደል እኔ ስለፍቺና ስለንብረት ክፍፍል አይደለም ማማክረው ዳራቸውን እንዴት ሴቭ ማድረግ እንዳለባቸው ነው ስለዚህ እዛ ሴቭ ማድረግ አለ ማድረግ መውደቅ አለ መውደቅ የሚለው ነገር ጋር ሳይደርስ በፊት አንዳንድ ችግሮች መነሳት ሲጀምሩ ሄደው የካውንስሊንግ አገልግሎት ቢያገኙ የተሻለ ነው እኛ እናማክራለን ማለት በእነሱ ህይወት ውስጥ ዋና ተዋናይነን ማለት ሳይሆን እነሱ መሪ ተዋናዮች ናቸው እኛ ረዳቶች እናግዛቸዋለን
منالبا چگراچو کمیونیکیشن چگری هونال یا لمگبا چگری هونال ریلیشن شیپ هاتچون اندیت بتستکاکل ملکو ماسکید چگرلی هونیشلار سلزی ساینسوای بوهن ملکو لنسو من نگذاشون اگری نورال سو یه فکر گنجون نتلایم هونو بیهون متو بیام مکرود رونو تدار لایسای جابو بفید تدارس که تجربه ولی لجوجش که تولد دوباره به حالا تلک تلک چگر و چیزی متعلق است که چندان دیل مفتاد میاس چگر نگر سعی جابو بیم تو ترونه که تجربم به حالا یهونه چتن چگر نگر سعیو بیه دو ترونه من دنون یاگر به کساو لمسالی ثامو عالگا که لازم هسپیتالاید اندان دست ودمو زنبلو چکاپی ارگان زادنگه چکاپی ارگسیهت زاری وقت مت آنورو و کسات دستور ولی موثال میل نگری نگرم آهنی علبه تی همه مدرجه بتكوي يميل نجار النجار. سلزي راس هتشينا اللي يهدين زملن شيك بالنادرج. سل relations شيباتشين سل تدار هتشنت إنا مانة بنا ماكر. يمانة كون نجار لين ردان شلال. سلزي counselor ما ماكر ترو نجارنو. مهلا مدم يعلب بث نجارو. إني أجر جنا أنا وردالو. أهون أهون سووا يثار الدوم التالب تلي social media لاي كارلو تاس إنوانزار سووا بدم بيجابونا يثار الدوم يعلو. جن يبل تدمو سووا بدم focus بيارك. ملك عمنو بيا سوال. بزي همت سوستور. کانه هزی جمع رو من هزی مسکرم تکمیت یه تمزج جوی فیچی متن بدام بزنو با آمد درجه دمو ولت شاس راست دست ولت شاس راب میتی یه تباله میوت آم رجال با عد سه با مستلادر میوت آم رجال یک تما ولادی سه با بیش با سدست ورست کاندیش آم مسمتو اندیش سدست متو بلایی سونم میفاته زند رو یه تفاته و با سوستوری تفاته سو کامن اوگا سین نز آذر و دار باسیم پرسنت هکبابی ادغتال آلموس بگم ماش جمع رو آلمان تو آرگنال لرد سو بذو سعی فتا لاهو نادر سواست بکن با ما کی و دزت آن سوچی گابلو بکن با ما کی عصر مس سوچی فتا سلزی کمی مسرت هوس دست دارست آن دوی فرسانو مالات نو سو بات آم سرامی فرلگ ایران دو ناو کارلو سوگن ممت آت نام ما کرم جمع مرالب سل گلی چاپور کاستیو سابسکرایب آرگو می تاکم نگر تا گنجار لاتو بیتا ادیم سوندم بدو گری آهنی آن راچون نگرچ بامولو گلی چاپور کاستلی تا گنجی تا لاتو گری تبل کاتو چه که أبن نت أجوجار ين برين كويتا ينني مثل نبر سفي ساعات يمي فلق رأسه قد دينا ونقدي بس قرر جم ساعات بقوي دس لي نبر جن أجرم بتون تفت علش نقدر سلسة تاني بيجي بسأكل عطوك شو سين بتأم كل بيرم ما مسجنا نقدي سامن تدعو ليلو تشين قلو تشين ورنا تجارس كم ما قرب الله شو درس لزاري ين برين كويتا ينني مثل نبر سلام لإثيوبيا سلام لسوريجوش بمولو سلام ونلو كم تمسكات انت دستيلان ايه بيجي بترفع سلامنا الو نفسي